ደውላችሁ ሲገባ ለእናንተ ስለማድረሳችሁ ነው። አሁን ይሄንን ቤት በ3,700,000 ብር ይሄላችሁ መጥቻለሁ ብላችሁ ታምናላችሁ። ብታምኑም ባታምኑም የራሳችሁ መብት ነው። ግን እመኑኝ፣ በ3,700,000 ብር ነው። ባለ 3 መኝታ ነው። የባለ እጣ ነው። 105 ካሬ ነው። አራተኛ ፎቅ ላይ ነው። በኩዬ ፈቼ ሳይት በፕሮጀክት 16 የሚገኝ ቤት ነው። ጥቅቅ አርጎ ቆንጆ አርጎ ነው የሰራውና ይሄን ቤት ራሱ አሁን እድለኛ የሆነ ሰው እየጠቀመው ገዢ ካለ ምንም ወሬ ውሸት ምናምን አይደለም። ባይዘወይ እኔ ባወራ ስራዬን እየሰራው ነው። ለማንኛውም ፎሎ፣ ላይክ፣ ሼር፣ ኮፒ ሊንክ ይደረግልኝ። ፍሬ ደልዬ ደሉካ ነኝ። ባዩ ላይ ታገኙኛላችሁ። ሰላም ሁኑልኝ የእኔዎቹ፣ ወዳችኋለሁ። ባይ